What's up guys? እንዴት ናችሁ? እንዴት አደራችሁ? እንዴት ዋላችሁ? እኔ በጣም ደህና ነኝ። ዛሬ ደግሞ ለየት ባለ ነገር መጥቻላችኋለሁ። እጃችን ላይ ያለውን ውፍረት ለማጥፋት ጧጧት 5 ደቂቃ ወይ 3 ደቂቃ የማይፈጅ ስፖርት ነው ይዤላችሁ አንድ ላይ የመጣሁት። እንደምታዩት መጀመሪያ ላይ ያያችሁት ቪዲዮ የኪፓፕ አርቲስቶች ናቸው። የኮሪያ ኪፓፕ አርቲስት እና አብዛኞቹን ገብታችሁ ካያችኋቸው በጣም ስሊም የሆነ አርሙና ያላቸውና የነሱ ከዳንስ ከምን የሚመጣን አብዛኞቹ ዮጋ ወይም ደግሞ ፒላቲስ ነው የሚሰሩት። ግን እኔ በጣም የሚመቸኛል የነሱ ቅድነቶች እና ከነሱ ኢንስፓየር ሁኜ ነው ለእናንተ እነዚህ ስፖርቶችን የማቀርበው። እናንተም እንደምትወዱት በጣም እርግጠኛ ነኝ። እኔም ወዳችኋለሁ። ይህን ስፖርት ለሰባት ቀን ተከታታይ ከሰራችሁት የምትፈልጉትን ውጤት ማግኘት ትችላላችሁ ማለት ነው። በርቱ፣ እኔም በረታለሁ። ሰብስክራይብ ማድረግ እንዳትረሱ። ወዳችኋለሁ።